የኢትዮን ሲቲ ተከታታዮቻችን የታራችኋል የዕለተ ሰኞ ጥቅምት 26/2016 ዓ.ም የጧት ዜናዎችን እንደው ለሰዓት ያዝናቸውን አጫጭር መረጃዎችን ለእናንተ ለተመልካቾቻችን እናቀርባለን። ህወሓትና የትግራይ ጊዜያዊ አስተዳደር የፊናንስ መግለጫ አውጥቷል ተባለ። ሰሞኑ ጎራ ላይ በስልጣን ሽኩቻ ሰጣ ገባ ውስጥ የነበሩት እነዚህ ሁለት አካላት ሁለቱም በየራሳቸው መግለጫ አውጥተው ሲሆንም ህወሓትን በዚህ መግለጫ ህጋዊ ፓርትነር የሚመስል ይችላል ለፌደራል መንግስት የተማጽኖ አቤቱታ ማቅረባል ተብሏል። ጊዜያዊ መንግስቱ ደግሞ የፕሪቶሪያ ስምምነት ሳይፈራረስ ይተግበርልኝ በማለትም አቤቱታውን ዓለም አቀፍ ማህበረሰብ ይስማን ሲል ገልጿል ተብሏል። ህወሓትና አንድነት ፓርቲ በመንግስት ላይ ነፍስ ጠፋ ካነሳና ከተዋጋ በኋላ ህጋዊነቱን ያጣል በሚል የህግ የሀገሪቱ ህግ መሰረት ምርጫ ቦርድ ህጋዊ አይደለም በድጋሚ እንደ አዲስ ፓርቲ መመዝገብ አለበት በማለትም ጥብቅ መመሪያ አስተላለፈ ሲሆንም የፓርቲውን አመራሮችን በበኩላቸው ምንም ሲደረግ ግን ከሆነ የፕሪቶሪያ ስምምነት አደጋ ላይ ወድቃለም ሲሉ ቆይተዋል። የህወሓት በዚህ መግለጫ ይህንን ጉዳይ መልሶ የጠቀሰ ሲሆንም ያንን ጉዳይ የፌዴራል መንግስት ይመልከተኝ ሲልም የማሳሰቢያ ተማጽኖ መመልከቱንም በመግለጫው ያሳያል ተብሏል። በኦነግ ሸኔ የታገቱ ሰዎች በመቶዎች የሚቆጠሩ የድራ ነዋሪዎች ያሉበት ማወቅ እንዳልተቻለ የአካባቢ ነዋሪዎች ተናገሩ። የኦነግ ሸኔ ቡድን ከወራት በፊት በርካታ የድራ አካባቢ ተቆጣጣሪና በርካቶችን ገድሎ በመቶዎችንም የሚቀጠሩ የሰዎችንም አግቶ መውሰዱ የድራ ነዋሪዎች ገልጸዋል። በዚህም በኦነግ ሸኔ ከታገቱ በመቶዎች ከሚቆጠሩ ሰዎች መካከል የተወሰኑ ሰዎች ለአንድ ሰው ከ500,000 እስከ 600,000 ብር በመክፈል የተለቀቁ ሲሆን ማኖራቸውንም የአካባቢ ነዋሪዎችም ጠቁመዋል። ነዋሪዎችም እንዳሉት ከሆነ ገንዘብ ከፍለው የተለቀቁ የተወሰኑ ሰዎች የባለስልጣን ቤተሰቦችና የኦነግ ሸኔ ታጣቂ አባል እንዲሁም አመራር ዘመድ ያላቸው ናቸውም ተብሏል። በአማራ ክልል መንግስታዊ ተቋማት ስራቸውን መወከውን መቸገራቸውን የሚያመለክቱ ተከታታይነት ያላቸው ሪፖርተሮች ከክልሉ ባለስልጣናት እየተሰሙ ነው። ከቀናት በፊትም የክልሉ ገቢዎች ቢሮ በመሰብሰብ ከነበረበት ግብር ከ2 ሚሊዮን ብር በላይ ሳይሰበስብ መቅረቱንም ገልጿል። የአማራ ክልል ጸረ ሙስናና ስነ ምግባር ኮሚሽን ውጊያዎችን ተከትሎ የመሬት ወረራ በአስደንጋጭ መልኩ በክልሉ በስፋት እየተፈጸመ መሆኑን እንዲሁም አመላክቷል። አሁንም ላይ በክልሉ የሚገኙ የመንግስት ዩኒቨርሲቲዎች አገልግሎት እንደማይሰጡም ተገልጿል ተብሏል። ለማህበራዊ ሚዲያ ማድመቂያ በማስሬቱ የሚታወቀው የስርዓተ ቤተክርስቲያን ጥለት ሲቆም ይገባል ሲሉ ብፁዕ አቡነ ኤርምያስ ተናገሩ። አቡነ ኤርምያስ እንዳሉት ከበሮ የሚሽከረከሩ ጭፈራ የሚመስል በፍጹም ሃይማኖታዊ የማይመስሉ ድርጊቶች በቤተክርስቲያን ላይ የታዩ ነው። ይህ ድርጊትም ለማቆም ሊቃውንት መናገር ፈርተዋል ሲሉም አመልክተዋል። አቡነ ኤርምያስ ማክሎ አሁን ድፍረት መናገር አለብን፣ ይህ ድርጊት መቆም አለበት ብለው አሁንም አላወቅሽና ደጋፊዎች እየበዙ አዋቂዎችም እያነሱ መጥተዋልም። እነዚህም ከእምነት ውጭ የሆኑ ድርጊቶች ሲከናወኑ ማህሌቱ ይደምቅ ይባላል፣ መሆን አለበትም፣ ሊቃውንትም ይህን ማስቆም አለባቸውም ሲሉ ብፁዕ አባታችን አሳስበዋል ተብሏል። በሶማሌ ክልል ሰሞኑ እየዘነበ የሚገኘው ከባድ ዝናብ ሳቢያ በተለያዩ አካባቢዎች ከባድ የጎርፍ አደጋ መከሰቱን የክልሉ አደጋ ስጋት ስራ አመራር ቢሮ አስታወቀ። በቢሮውም የቅድመ ማስጠንቀቂያ አስተባባሪ በሽር አረፍ በጎርፍ አደጋው እስካሁን ከ20 በላይ ሰዎችም ህይወታቸው ማለፉን የገለጹ ሲሆን ከ12,000 በላይ አባወራቸው መፈናቀላቸውንም ተናግረዋል። በተጨማሪ በእንስሳት ሀብትና በሰብልና ንብረት ላይም ጉዳት መድረሱም ገጻቸውን ተዘግበዋል። የሶማሊያ ክልል መንግስትና በክልሉ የሚንቀሳቀሱ ግብረሰናይ ድርጅቶችም የዕለት ደራሽ እርዳታ ለማድረግ እየሰሩ መሆኑንም ድልድዮችና መንገዶችንም በጎርፍ መወሰዳቸውንም ስራዎችን ማስቸጋሪ ማድረጉንም የቢሮ አስተዳዳሪዎችም ተናግረዋል ተብለዋል። እየጨመረ ያለውም የዝናብ መጠንም ትንበያ የጎርፍ አደጋውንም ስጋት አሁንም ከፍተኛ መሆኑን አመላክተዋል ተብለዋል። የኢትዮ ኒውስ ኢትዮጵያ ተከታታዮቻችን ለሰዓቱ የነበረን አጫጭር መረጃዎች እነዚህ ናቸው።